ቡናሽ ፊቴን ዝንጅብል አስመሰልሽ። ምን አለ ዛሬ እንኳን እዚህ ቡና አረግ እንዴ? ግድ የለህም፣ ዛሬ ቀስ ብለን ነው እንግባ። ወይ ቀስ ብለን ነው? ሁሌ እኮ ስንጀምር ቀስ ብለን እኮ ነው። በኋላ እኮ ነው ጥርፊው እንዴ። በቃ ሻወር ቤት እንትሆነ ዛሬ እስኪ አልጋ ላይ እናድርግ። ላልጋ ላልጋማ ባሌም አለ አይደለ እንዴ? ይኸውልህ የእኔማ ምንድን ነው? ከአንተ ጋር ደስ የሚለው ዋ የተራጨ ሳቡና እያዳለጠን እየወደቅን እየተነሳን ስለሆነ ነው። እሺ በይ ወይ ቁስ እየደረቅና ከዛው እናደርጋለን። በእናትሽ ትናንትና ተፈጠፈጥኩ፣ አሁን ዛሬ እንፈጥፈጥ አላሳዘንሽም? በእግዚአብሔር በቃ ዛሬ እንደባልሽ ነውና እዚሁ አልጋ ላይ ዱቄት አለሽ። እጭ ምንድን ነው በአንድ ጊዜ አለቃ መሆን አማረክ? በልተነስ እንሂድ። በእናትሽ የእሳቸው ጦሳ እንዲ አለቅ ያለኝ እንዴ? እዛ ስራ ቦታ ያሮጥኛል፣ እዚህ ደግሞ አንቺ ባኞ ቤት ባኞ ተሮጭኛለሽ። አልበዛም እንዴ? እሳቸው ካልጋ ውጭ ነገር አያውቁም እንዴ? ምን አለ ምንጣፍ፣ ወንበር፣ ጠረጴዛ፣ ሳሎን፣ በረንዳ ማለት ደውልልኝ እንግዲህ ያው ካሁን በኋላ ቢሮ ነው የምንገናኘው። ጥሩ መጣለ ቢሮ ኦኬ ደውላለ። እሺ ቴንክ ዩ ሰላሙን ወጣ። እሺ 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 እሺ
የእናትሽን አዘንም ራሳው እኮ አንቺን ሳይ ወይኔ ጋሽ ያረጀ እኔ አንቺ አባት አንተን የምትንከባከብህ ሚስት ልዳርልን አንቺ እብድ ሆንሽ ልጅ እንደው በምን ቀን ነው የወለድኩሽ በ1989 ሐምሌ 1 ከምሽቱ 2 ሰዓት አንተ እንደነገርከኝ ልደትሽ አንድ ወር ቀረው ማለት ነው የት ነው የምናከብረው የት ይሻላል ደህና ዋላችሁ ሃይ በሉ እናንተ ተጫወቱ እኔ ልግባ እሺ ታድለሽ ምርጥ አባት እኮ ነው ያለሽ በጣም ጋሼ ለኔ አባቴ ብቻ አይደለም ብዙ ነገሬ ነው አውቃለሁ እኔ ምለው ስዕልሽን ጨረሽ አይ ገና ነው አልጨረስኩም ያ መቼ ነው ራስሽን ሰው ምስዩ ሻራና ብሩሹ ሲገኝ ነው ቀለም ብቻ ነው ይሰራል ምንድን አወሳሰብሽው ቀለል አድርጊው ለፍቅር የሚሆን ልብ አለኝ እሱ ቀለም ነው ሻራው ደግሞ ጊዜው ነው ብሩሹ ደግሞ እሱ ነው ማን ነው ደግሞ እሱ እኮ እሱ አይደል ይጠፋ ላይ I think ሰፈር ካልቀየሩ ወይ አካባቢ ካልፈረሰ በደም አባሉ ዘጅ ይፈልጋል እስከ ዛሬ በስራም ይሁን በትምህርትም ሳጠይቃቸው ነበር አሁን ግን ምንም አይነት ምክንያት አይኖርም ሄደህ መጠየቅ አለብህ እኔ ቤስሽ የጠዋት ስራ የጋሽን ሰፈር ልፈልግ ባይ ዘ ወይ አክስቴን ሄደህ መጠየቅህ እንዳትረሳ አክስቴ ለእኔ ህነቷ በጣም ከባድ ነው ሁኖ በስራ ስመጣ ደውልሃለሁ እናወራለን ባይ ሚገርም ጆን ቤተሰቦቼን በህይወት አጣውቀን ነበር ወዲያውኑ ጎዳና ላይ ድሮኩ በህይወት ይያሉ ከናንተ እኩል ከፈል ነበር ጎዳና ላይ ወጣሁ መማራቃተኝ ከዛ ምን ወርስል ነበርብኝ የግድ ለላሉ ስካለችኩና ተማሪው ስለማስተማር ስራን ይፈልጉልኝ ነበር ጋሽ የምትሰሙ እሱ ጋር ገባ አንቺውን ያስተምረው የተንከባከብኩለት በቃ አብረን ፋሚሊዮንን መኖር ጀመር ደሞ ጋሽን ያገኘውበት ሰዓት ዘራይ ታይም ፕላስ አሪፍ ውጤት አመጣ ከቤዛ ጋር ተገናኘ ስኮላርሺፕ ለሁለታችንም መጣ ወጪውን ሸፈነችና ወጪውን ሰጠች ታንክስ ቱ ጋድ አሁን ምርጥ ዶክተር ነኝ ሰው ምን ለማለት ፈልጌ መሰል አሁን ላለውበት ላይፍ የቤዛ ብቻ ፌቨር ሳይሆን በቃ ጋሽም አለበት እነት ጆን ጋሽን ማግኘት አለብኝ ማን መንገድ እንደቆም አንተ ከስፈል በቃ ወይ ተበላሽተባት ነው ወይ ሰው እየጠበቁ ነው እንዴ ያረጋው አንተ ጭቆጭ ፍራታ ማጓ ነው ጅብ ተለበ ምንድነው ከስፈል ምን ትዳል ምን ልታረግ ነው ጆኒ ማን የማረገው ነገር አለ ረባክ ስነ ስርዓት ኑር አንተ ጆኒ እኮ ረጋ በል ሰኔ እንዴት ነህ? ጋሼ እንዴት ነህ? ሆኖ ሰላም ነው ጋሼ? ሰላም ነህ? እንዲሸጥ ደስ ይላል። አሁን ደስ ያለኝ ስለሰከረ። ወደኛ ነው። ጋሼ እንዴት ነህ? እንዴት ነህ? በጣም በነገራችን ላይ እኔ ባንተ ከፍቻለሁ። ወይ ጋሺ ምን አጠፋ? እኔ አንተ አባታ አይደለሁ? እኔ እዚህ አገር ላይ ማን አለ?
እኔ ያለው እንዴት ሆቴል ታድራለህ? ድንገት ከመጣው ደግሞ አስቸግራለሁ። እንኳን ዛሬ ትላንትና መቆላ አስቸግርከኝ ሰለሞን። አግብተ ደግሞ ከኔ ቤት እንደምትወጣ የገባውልን ቃል አረሳሁት። ሰርጉን ደግሞ እናና ድል አድርገን ደግሰን ነው የምንደርሰው። ስራን ጨርሰ ለመሄድ ምን ያህል ጊዜ ነው የሚቀረው? እኔማ ከዚህ በኋላ ጠገብ ይሆን ነው ደስተኛ መሆኑ። አይ ቲንክ ግን ቤዛ ተመለሰ እንድንሄድ ትፈልጋለች መሰለኝ። ያው እሷ ፍላጎት ነው ልብ ነገር። ግድ የለም ፍላጎቷን ማክብርላት። ይታይ ያን ቆንጆ ነው ይታይ። ምሳ እስከሚቀርብ አንዴ መኝታ ቤቱን አሳየው። ተጫወቱ ዮሐንስ። እኔ የምልሽ እንደዚህ አይነት ትልቅ ቤት ውስጥም እንዳንቺ አይነት አይጥ ይገኛል? ማን ነበር ስም? ስሜን ተይው በእናትሽ። አትቀባጠሽ። እኔ እንደሌሎች ሴቶች እንደሚመስል ምን ይመስላል? ጨረሽ? አንቺ እንደውም አይጥ ብቻ አለሽ። አይጠ መቁጥ ነሽ። ስታስጠላ አታፊ ማን እዚህ ሰው መስለሽ ስትጎለሽ። ለማንኛውም አመን ማለሽ ጣ ብቻ ዮሐንስ ምን ሆነ ነው ግንባር ላይ? እቺ ምን እንቅፋት አስቸግረኛል ጋሼ? እንቅፋት ደግሞ ወደ ላይ ወጣ። እንዴት ነው ዘንድሮ? ምን ወደ ላይ ወጣ ነገር አለ? ብዙ ነገር እኮ ወደ ላይ ወጣ። አስታውስካ? የዘጠነኛ ዓመት ልደቴን ሳከብር የሳልኩት ስዕል ነው እዛ። የዛኔ እንኳን ልደቴን በትክክል ማክበር አልቻልኩም ነበር። እየኮረኮር አናድግ ያለው አልኮረኮር ነው። አሁንም አችለኝ ገና ከመምጣቱ ልፊያ ጀመራችሁ? ግርማ ልጅ ዮሐንስ በጣም ነው የምትወደው። ድሮ ልጅ ሆና ስታጠፋ እንኳን እኮ እሱ ሲቆጣት ነበር የምታቆመው። በጣም ፍቅራቸው ልዩ ነው። በቃ ይገርማል። እኔ ሲሰሩችኝ የአንችና የጆኒ በየጊዜው ይቆሳሰሩ ይላት አርቲስት እሱ ከበሽና ጋ እያሉ ያንች ምንም አሰለኝ እያከ ነው ቁጭ ብዬ የሙሉ ይመስላል። አርቲስት የቤቱ ጣጣፌ ያቻን ፍሬዝ ነው ማለት ነው። ሄ ሃና። ሃይ ቤዛ፣ እንዴት ነሽ? እንዴት ነሽ አንተ? አለን። መቼ ነው የምትመጪው? ከሶስት ወር በኋላ መጣለሁ ብዬ አስቤያለሁ። እሺ ቻው። ኦኬ ቻው። ስለዚህ ቤዝቾ ስለሰርጉ ምንም ማሰብ አያስፈልግም። ጋሽና እኔ በደንብ ተከሪ ያረጋግጣል። ኦኬ what about the project? Okay, bye. I think Naga can work with us today. So, this project is not going to be able to do it. I'm going to be able to do it. I'm going to be able to do it. I'm going to be able to do it. So, that's all. This project is not going to be able to do it. Adara,
keep it up. Okay, madam. Okay. ቤቱ ተመቸህ? አሪፍ ነው ቤቱ። በጣም ተስማምቶኛል። ምግብ ተጠንቀቅ። የታሸገው አጠጣ። እሱ እዛ ሳስብሽ ቤቱ። በቃ ባይ ደውልሻለሁ። ቻው። ይቅርታ ጆኒ፣ ስራ ላይ ነው። ምን እየሰራ ነው? ያው ግዳ ደረና ያማለ ሰው ነው። ጆኒ ስዋር ምን ያደረሰን? ያው ወባው ይሰራ ነው እንዴ? አንተ ቻክሮ ማሰ አንተ ባለጊ ይልኩ ነው። አንተ ኔቲክስ ይደል በጣው ድረስልኝ አደረና አጣርች ወራስ ባለ ዘማ መጀመሪያ እንኳን ደህና መጣችሁ። እንግዲህ ሆስፒታላችን እንግሊዝ ሀገር ከሚገኘው ቤስ ቻሪቲ ኦርጋናይዜሽን ከሚባል ድርጅት ጋር በመተባበር የጎዳና ህፃናትን ሞት ለመቀነስና ለመንከባከብ በያዝነው ቅድ መሰረት ዛሬ ስራችንን እንጀምራለን። ለዚሁ ስራ የተመደበው ዶክተር ሰለሞን ለስራው ማብራሪያ ያደርግልናል። ዶክተር ሰለሞን አለማየሁ ይባላል። በቀጥታ ወደ ስራው ስቴፕስ እንገባ። ስራውን ለመጀመር ዋናውና ትልቁ ነገር ተቋማችን የሚሰራበት ኤሪያ ላይ ካሉ የጎዳና ልጆች ላይ ያሉበት ቦታ ድረስ በመሄድ ስለነሱ በቂ የሆነ ሪሰርች መስራት አለብን። ወደ ሁለተኛው ስቴፕ ስንሄድ ለነሱ የህክምና መሳሪያዎችን በመግዛት በጣም ጥራት ያላቸው ስታንዳርድ የሆኑ በቅርብ ጊዜ ውስጥ ከውጪ ወደ ሀገር ውስጥ ማስገባት መቻል አለብን። በመሆኑ በአፍሪካ ውስጥ አለ የሚባል ተቋም መገንባት እንችላለን ማለት ነው። እንደኔ 99% ድረስ መገመት እንችላለን። because ይህ ህክምና ተቋም ለኛ ምን ያህል እንደሚያስፈልገን አውቃለሁ። እኔ ራሴም ከዚህ በፊት የዚህ ገፈት ተቋዳሽ ነበርኩኝ። ስለዚህ ስራውን 99% እንሰራዋለን ከማለት ውጪ ሌላ አማራጭ አለ? ዶክተር የራስን ጥቅም ሳታስቀድም ለሀገር ልጆች ቅድሚያ በመስጠትህ በጣም እናመሰግናለን። ይህ ስራ ለኛ ምን ማለት እንደሆነና ምን ያክል ገንዘብ ኢንቨስት እንዳደረግንበት የምታጠው አይመስለኝም። ቃልህንም እንደምጠብቅ እርግጠኛ ነኝ። ዴፊኒትሊ አመሰግናለሁ። ዶክተር ሰለሞን ነገ ከቤት ሰዎች ጋር መሳለጋ በዘፌ ተፈልግ ነበር። ኦኬ ቻው። ፈቃደን ካወቁ ለባለቤት ያውኑ ልውላት ፕሊዝ። ኢትስ ኦኬ ባላደውሎ ፕሮግራም አሳትላለሁ። ምንም ነጭኩ ነው ያለው። ወላጆቹ አጋ ነበር ያደረችው። ምናልባት መኪና እየነዳች ይሆናል። ዮሐንስ አለቤቲ ዳጋቴል እንዴ? አዎ በዛ ገጣሚ የሚስት ምርጫውንም ሳደንቃል። ፕሊዝ ንግባ። አንተ ካለቃ ጋር ትግባባላችሁ እንዴ? ምን አማራጭ አለ? ባይገርም ብዙ የሚያግባቡ ነገሮች አሉ። እኔም እሱን ሴት ነው እንዳለ። በዛ ደግሞ ስንት ጊዜ መሰለ መስመር የተገናኘ ነው። ቆይ ሚስቴ ጋር ልደውል ብሎ ስልካን ስትደውል ለምንድን ነው አንተ ጋር የጠራው? ስልካችን ተቀያይሮ ነው። ከማን ጋር? ከሚስቱ ጋር። እንዴ ምንድን ነው? ቤተሰቦች ጋር ሊድ ብላ ካንተ ጋር ነበር እንዴ? በትክክል ተመልሷል። ምን ችግር አለ? እሱ ሌላ ሴት ያጫውታል፣ እኔ ደግሞ እሷን አጫውታለሁ። እሷ አስማና ነሰል ደሞ ጋር። አንተ ምንድን ነው እንደዚህ የምትቆረቆሩ? ባልየው እንኳን ቢሰማ እንደዚህ ያከብል? ምን ሆነ ነው? ተው በቃ የስመኝስ ነው ምን ይደው
ውሽሜት ማናለ? አረም ተረጋጊ በእናትሽ። እሰት እንኳን አንድ ወንድ አይደውልም? በዛ ላይ ስልባቸው በላም ተስልኬ። እንኪ በእናትሽ ተረጋጊ። አንቺም ስልክ ላይ አንድ ሰው በተረጋጋሚ ሲደውል እና እኔን ጥፊ መሞከር ነበር ቢ ማለት ነው? ማን ይደውል? መልክ ተቀብዬ ማለው ማለቀይ አነሳው? አነሳው አታደርገውም። ያደረግኩት እንዴ? ሚስቱንም አስተኝቼ ስልኩንም ባላነሳ ለእኔ ስጦራለሁ አለ እንዴ? በዛ ላይ ትልቅ ሰው ነው፣ ሰባት ይደውሉ እንዴ ነው ስልኩ ማነሳው እንጂ። ግን አንቺ መቼ ነው እናትሽ ገረሽ የምታደርጊ? አንተ ስትሞት የምሬ ነው እኮ። ለማንኛውም በኋላ በዚህኛው መፈን ከፍት አንድ ዞር። ምን ይሰራሽ ነው? አንቺ ተነሽ ተነሽ። ከኔ ጋር እንዳለ ይለያየሽ። አንቺ አንድ የሚሰልኩ እኮ ቆይሽ እስከዛው ተነሽ። ቀይር ያለው በቃ አንተ ዘብ በጣፍ የሚልሽ ነው። ተነሽ ድምጻችሁን ቀንሱ። ልተኛበት ምን ነገር ሆነ ማለት ከዚህ በኋላ በዚህ ጉዳይ ላይ ወደ መስራት አለ። ተነሽ ውስጥ ግቢ እናት። አልተኛ አንቺ ተነሽ ውስጥ ግቢ እናት። አብረን አልተኛ ማባል ሚጣ ሚጣ አንቺ ተነሽ ማግኝ እናተኝ ትንሽ ትንሽ ስራ አስፈልግ። ስራ አስፈልግ። ከዚህ በኋላ ክፍል ይመጥሽ መከኛት እየሰማሽ ነው? እሺ ትንሽ ሚጣ ዛሬ ሽንት ቤቱ ታሽጎ ነበር እንዴ? ከባድ ነሽ። አልተኛውም ነበር። ስራ ስራበት በቀር ፈስተኝ።
ስታስጠላ። ምንድን ነው? እሺ ምሳ ሰዓት እመጣለሁ። ምሳ ትጋብዘኛል? ደውልሻል። እኔ ራሴ ደውላለሁ። እሺ ቻው። ናውጣ እንዴ? አንቺ ግን አንቺስ እንዴ ያማታ? እና እጂ በቃ እስከዛ ካፌ ተበቅኝ። ትግስት የለኝ። በቃ እጂ ትግስት አዝሽ ትግስት ይብለሽ ተበቅኝ። እንቺ ነው ባታ ከተማው እንደዚህ ነው። ወጣ ወይ በጣም ቆየ ነው አይደለም? አጆኒ ቆየ ማለት ምን ማለት ሰለሞን? በእናትህ ይሄ ጊዜ ገመን ዲስኮ ምድር አብዴት ይደረጋል። አንተ ብቻ ጎረ ባለበት እንደጧት ተከትረ ይቀር
ምን አርጋው እንደዚህ ቆማ ያስቆረጥ እና ታምጣ ተበደና ዶኒ አሁን ያለነው እርግጠኛ ነህ አዲስ አበባ ነው አዲስ አበባ ላይ ማለት ነው ለ ይቶልናል በለኛ ምን ማስገረ ምን ማለት ነው በደንብ ተንፍሽ ሚጣ በደንብ ተንፍሽ ቢ እያየሽ ተንፍሽ አውሽ እንደዚህ ያለ ብዙ ፍስ አብረባትሰ ምንድነው ቆይ ጆኒ ሂድ በኋላ ማውራት አረ አለ ቆይ በጣው ተዝናና ነው አይደል እንዴ ለምንድን ነው ለጻነት የምትጋፉ? ለኔ ነው እንደዚህ አይነት ፍልስፍና የምትሽምታ? ለኔ? ለማንኛውም ቤት ቁጭ ብለን እናወራለን። እናስቸው። ይኸውልሽ ቤዛ አመኝኝ በእናትሽ። ይሄንን ስራ ከመስራት ውጭ በህይወትሽ ምንም የሚያስደስትሽ ነገር አይኖርም። ለማን ነገር ባካተልፋ? እህትና ወንድምን እያላችሁ ተፈጉራጉ ሳትደረስኩባችሁ?
ቆይ ምን አለበት እነቱ የምትናገሩ ምን ችግር አለ? ያ ምንነት ነው? ልትጓራሱ ትባል እየደረስኩባችሁ ማ? ያ ማህል እንዴ? ኧረ እባክሽ ማታ ጠጥተሻል ሲለኝ አልጠጣውም ስለው አፍሽን ላሽቷል። ቆይ ግን እንዴት እንደዚህ ያሰብክ? እኔና ሶል ነው ከንፈር ለከንፈር የምንጎራረሰው? ባለጌ፣ በጣም ባለጌ ነሽ። ቆይ ሶል ደግሞ ምንም ነገር እንዳይሰማ፣ ከሰማ ይገላሃል። አላል ታውቀባችሁ ካፈልጋችሁ ችግር የለም። ማታ አስጠብቀህ ነው ያመሸው። ትደውላለህ ብለህ አልደወልክም? ኦ ማታ ይቅርታ፣ ትንሽ ደክሞኝ ስለነበር ነው መደወል ነበረብኝ። ሰለሞን ተደጋገመ። እሺ ይቅርታ፣ አስተካክላለሁ። እሺ እሺ እሺ። ሰምነሽ መታጠቢያችን አላጣፈኝም እኮ እኔ ራሴ ታጠባለሁ። ታጠቢ አውልቂ። ይሄ የሌላ ሰው ነው ወይ? እነዚህ የሌላ ሰው ናቸው እነዚህ ሰውነቶችሽ? አውልቂ ምስኪን ኮነ በዚህኛ አለም እንደዛ ጥይልሽ ነው የሚደውልስ? ምንድነው ያኔ በመፈልገው ነው መሳፈልኝ ወጋሽ ከፈ ይሄን ትምህርት አቆም ብትነው እንት ለቀቂ ወደዛ አሁን በጣም ከነም ትምህርት ያለው ዝም ብለሽ ስሚኝ እሺ ስራ ትንሽ ነው የሚለው እሺ ሶስት ቃል ልብስ አንተ እንደዚህ ልብስ ፕሮጀክቱ ከተጠበቀው በላይ ተጨማሪ ገንዘብ ጠይቋል እና ተጨማሪ ገንዘብ ጨምሮ ከመጨረስ ይልቅ የወጣውን ወጪ ከበር አድርገን ፕሮጀክቱ እንዲቋረጥ ለቤዛ ደብዳቤ ጽፈንላታል። ጊዜ ልሰጡኝ ይገባ ነበር እኮ። ብዙ ጊዜ ሰጠን እኮ ዶክተር ሰለሞን። አንተ ስራ አንተ ተውሎ ሌላ ቦታ ሆኗል። ስለዚህ እኛ ተጨማሪ ጊዜም ሰዓትም ማባከን አንፈልግም። እንደዚህማ ተጫወቱብኝ። እኔ እኮ ጊዜንም ሞራሌንም ስንት ነገር ሉዝ ያደረኩበት ፕሮጀክት እኮ ዶክተር ሰለሞን። ዓለም ላይ ያሉ ትላልቅ ሆስፒታሎች ፕሮጀክታችሁን እልል ብለው እንደሚቀበሏችሁ እናምናለን። ስለዚህ የትም ሀገር ሄዳችሁ መስራት ትችላላችሁ። እኛ ደግሞ የባከነ ጊዜያችንና ገንዘባችንን መመለስ እንፈልጋለን። ይሄ እኮ የገንዘብ ጥያቄ አይደለም። ይቅርታ፣ የገንዘብ ጉዳይ ነው። ስራ አይደለም እንዴ? ታዲያ የገንዘብ ጥያቄ ከሆነ ፕሮጀክቱን ጀምሮ ለማቆም ምን አስገደዳችሁ? ምንም ጠብ የሚል ነገር የለማ። እኔ እኮ ዛሬ ከእናንተ ጋር ቁጭ ብዬ ከማውራቴ ከአስር ዓመት በፊት እኮ ከእነሱ ጋር ነበርኩ። ህመሙን አውቀዋለሁ። በሽታው ምን እንደሆነ ይገባኛል። እናንተ ግን ይህን አታውቁትም። ኦኬ ፋይን፣ በማይግባብ ባንቋቋ ነው ፕሮጀክቱ አቺቭ አርጉ። ምናልባት ከሚገኘው ትርፍ ላይ ሙሉ የኔን ድርሻ መውሰድ ትችላላችሁ። አሁን ያግባባናል? ይሄ ከሆነ እንስማማለን። ኦኬ፣ በፍጹም ከዚህ በኋላ ስለ ፕሮጀክቱ መቆም እንዳታስብ፣ ጭራሽ እንዲታሰብ አልፈልግም። ይህም ሆኖ ግን በተቀመጠለት ጊዜ ውስጥ ስራው መጠናቀቅ አለብን። ይህን ኃላፊነት ትወስዳለህ? በደንብ ወስዳለሁ። ኦኬ፣ አማራጭ የለንም ቤዛ፣ ለሪሰርቹ ተጨማሪ ጊዜ ያስፈልጋል። ምንድን ነው የምትለኝ ሰለሞን? ይኸውልሽ ቤዛ፣
ልጆቹ ከህክምናው በፊት የሚያስፈልጋቸው ነበር። መጀመሪያ መስራት አለብን ስትመጪ። መጀመሪያ መስራት አለብን እኮ ዝላ። ይሄ ፕሮጀክት ለምን እንደምሰራው ደጋግሜ ነግሬሃለሁ። አንተ ግን ሌላ ጠና፣ ሌላ ጊዜ፣ ሌላ ፕሮጀክት ትፈልጋለህ። ከዚህ በላይ ልናችን የሚገባች ከዚህ በኋላ እኔ የምፈልገው የተጀመረውን ፕሮጀክት እንድታስኬድልኝ ብቻ ነው። ጨርሻለሁ። ሮሚ! በይ! ሮማን! ወይኔ! የት ነሽ? ባኞ ቤት! ና! ባኞ ቤት? ሰላሙን! የሰርጉን አዳራሽ ሪዘርቭ አድርገናል። ውስኪና ወይኖቹም ከፈረንሳይ እንዲመጡ አዘናል። ሌሎች ደግሞ አንዳንድ ነገሮች ለሰርጉ የሚያስፈልጉት በቅርቡ ከቻይና ይመጣል። ምንም እንዳታስብ። በሽለታን እግዚአብሔር ይክፈል። አሁን ስጣም ስጣም ስካናም እኔ ይገባም እኮ ልጄ ና እኮ አንድ ቻይና ሚዲያ ታስመጣለህ። እኔ ሆኔ እንዳለ አይ አንቺ ሻማ ያዝሽ። ባን ሻማ ፈላል። አንተ ጆሪ? አቤት። አላገባውም ያልከኝ? ወይ አላገባው። ጋርልፍሬንድስ? ጋርልፍሬንድ እንኳን አይ እነሱ እንኳን አሉ። እነሱ እንኳን አሉ። እየተፈነከትክ የምትመጣበትን አውቀዋለሁ። ባኛው ቤት ውስጥ እንዴ? እርሷ ነገር እርሷን ፈለከፉ እንዴ? እንዴ ደስ የሚል ነገር አይደል እንዴ? ዋክ እንዴ ምን ደስ ብቻ? ሱስም ይሆናል እንጂ የሆነ ገጠባር ነው የምፈነከተው። በዚህ ተነሳኩ። ከባለቤቴ ጋር ግንኙነት አላችሁ እንዴ? ማኔ ከርሶ ባለቤት ጋር ቤት በኩል እንዴ? ታዲያ እንዴት ነው? እኔም አንተም ያው አጋጣሚ ነው። መቼስ ለመፈንከት ግንባር ይቀርብ የለ። መቼስ ሆዳ ይፈነከት። ስማ ጉሮሮ እንደምዘጋለ ታውቃለህ? ውይ አላውቅም አለ። ውጣ። አሁን አወቅኩ። ኤልሲ ወይ ይኸውልሽ፣ ይሄኛው የቤዛ ሰለሞን ነው። ይሄኛው ደግሞ የኔ ሶል ነው። በእናትሽ የትኛው ያምራል? ሀኒ፣ ብዙ ነገሮችሽ አዲስ ሆኖብኛል። በዛ ላይ በጣም ደስተኛ ሆነሻል። አዲስ ነገር ምን ተገኘ ብዬ ሳስብ እጅሽ ላይ ያለው ልጅ ብቻ ነው። ሰለሞንን ወደሽዋል? በጣም ወድጄዋለሁ። እሱ ግን አሁንም እንደ ህፃን ነው የሚያይ። አሁንም እንደ ትላንቱ ሊንከባከበኝ ሊቆጣጠረኝ ይፈልጋል። እኔ ግን በየለቱ ፍቅር እየጨመረብኝ መጣ። እንደ ፈራሁት ነግረሽዋል? አልነግረውም። እንዳፈቀርኩት ከቃሌ በላይ ድርጊቴ ይገልጻል። እሱ ግን ምንም ሊረዳኝ አልቻለም። ግን እኮ አንዴ እሱ ሊያገባ ነው። አውቃለሁ። እንዴ ጭራሽ ምን ሆነሻል አንቺ? ዝም ስልሽ ጊዜ የፈቀርኩልሽ መሰለሽ እንዴ? በበቃሽ፣ አትቅበጪ። ምን ችግር አለ? አርፈሽ ቁጭ በበቃሽ እንጂ። ሶሊ ሁሌም ህፃን ልጅ ነው የምታረጊው። ቆይ እንደውም ላሳየ አላደግኩም።
እኛ እኚ ደዋዩሽ ኖ እንደዛ አይደለም በደንብ እኚ ምን ልታደርጊ ና አንቺ ሰከርሽ እንዴ? ኧረ እኔ አልሰከርኩም። ምን ልታደርጊ ነው? እሺ ስታገባ ነው አይደል? ፈታብል በቃ በእግዚአብሔር ፈታብል ፈታብል ያሉ ቆንጆ እንደዚህ ነው ቆሽ ተንፍስ እንጂ ከዚህ በላይ ምን ተፈታ ማለት ነው እኔ ማርገው አትሄድም እንዴ? መግቢያ ሰዓቱ አደርሷል። በቃ ሊደር የት ነሽ? አሁን ነው ፈልግሻለሁ። ሄሎ። ሄሎ። ሰለሞን አገናኝ? ከሰለሞን ጋር አንተራይ ምን ሰላም አላችሁ? እሺ አንተ አሁን የት ነህ? በእናትህ ትመጣለህ? ቤዛ ክስት በር ላይ ነህ? የት ነህ?
የቤዛ አክስት በር ላይ እንደፈራሁት። ምን አልክ? እሺ ለማንኛውም መጣበቀሽ። እሺ ቶሎ በል። ምን አለ? መጣዋለ። ናቸው እናንተ ሰላም አይደላችሁ እንዴ? ጆኒ በእግዚአብሔር ሰው ልንጥረው። ምን ችግር አለ እንዴ? ወይ በእግዚአብሔር ፈልጓለሁ በእናት ጥራላት። እሺ ጥራውላ ታዲ። ጆኒ ይቅርታ ሰለ ስልክ ዝግኖባችሁ ከቤት ነው ያደረው ና ባችን ጓስ ተፈልጎ ይቀርባል። ችግር አለ እንዴ? ደንጃ ትንሽ እህቴ ምን ሆነች? ሳማ ተቀበል። አማን ምን ሆና ነው? ባካት ቀውጥ ወደ ጭቆማ የተበቀች ነው። ታና ነው ምንድነው? ትንሽ አማ ብርላማ ታሪያ ሚዶ ኖ ኖ ቤስቾ ችግር የለም እንሄዳለን። ለምን እንሄድ እንጂ ቤስቾ እዚሁኝ። እሺ እንዳታረሽ አመጣለሁ። ሶሊ እኔ አልቻልኩም ልጅ ነው። ምን ላርግሽ? ምን ላርጋ ንሱ? ከፈይ ሶል በእናት መኪና ውስጥ ቡና አውርደው። ሰሚ ደውልልኝ በቃሽ። እሺ ደውላለሁ። ጭራሽ አንድ ቤት ሆነን ተላይተን አደርን አይደል? ሶሪ ቤስቹ ማታ በጣም አምሽቼ ስለነበረ አንቺ ጋር መጥቼ እንዳረብሽ ብዬ ነው እዚህ ብቻ እንተኛ። ይቅርታ። እሺ ሀና እንዴት ናት? ደህና ቻንቺ በጣም she's so fine. ማታና አባባ እናገኛቸዋለን። ኦኬ ደስ ይለኛል። ቢሮ እንገናኝ። ወዴት ነህ? ወደ ስራ። ልብስ ምንድን ነው? ዛሬ የመስክ ስራ አለኝ። አሁን እኔ መጥቻለሁ። ግባና ቀይረው። ቢስቹ አንዳንዴ እንደዚህ አይነት አለባበስ ደስል ፈታ ያደርጋል እኮ። እመኝ ለስራችን ደግሞ በጣም አሪፍ ነው። ለዛ ነው እኔ ለበስኩ። እኔ እንደዚህ አይነት ነገር ደስ እንደማይለኝ ታውቃለህ። ግባና ቀይረው። ቤዚ እመኝ ግድ የለሽም። እንዴት መጣሽ? እንዴት መጣሽ? ማታ ስሜታዊ ሆኜ አስቸገርኩ አይደል? በጣም ይቅርታ። ችግር የለም አንቺ። ሁለተኛ አረብሽ። እንትን ቢዛ ጋሼ መታወቅ ትፈልጋለች እና ፕሮግራም ይዘን ለምን አናስተዋውቃትም? ችግር የለውም አይደል? ችግር የለውም። እንትን ሻይ እንጠጣ?
ተማረሻል ማለት ነው? ወያ በጣም እንደውም ትንሽ የሰርጋችን መድረስ ሞቲቭ ፈጥሮልኛል። ባይ ዘ ዌይ የሰርጉን ዝግጅት ቴክኦቨር ያደረጉት እርስዎ እንደሆኑ ሰው ነግሮኛል። ቴንክ ዩ ሶ ማች። ለእኔ ምስጋና አይገባም። ልጅ ደግሞ አባቱን አያመሰግንም። ብሉ ጆን ተጫወቱ ጋሽ። እንዴ እኔ ቆይ ግን ዲያስፖራ ሲባሉ ወይ ለሰርግ ወይ ለለቅሶ ስትሉ ለግራችሁ ትዝም ይላችሁ? ስትቀመጭና ስትቆሚ ይላያል ነው ወይስ አይኔም? እንጂ ቆይ የበላሹ እንዳለ ማለት ነው የሚቀር? ምንድን ነው? አትልከስከስች። እኔ እንዲህ አይነት ቀልድ አይመቸኝም። ስታይልህን ቀይር። አንቺ ተመስገን ነው የሚባለው ደሞ ነገር ያሉሽ? ነገ ድርጅቱን ባለቤት ከሚስታቸው ጋር ምሳ መጋበዝ እፈልጋለሁ። አንዬ ለጋሽ ነገራቸው። እሺ ስትመጪ ግን ቆንጆ ልብስ ለብሰሽ ነይ። እሺ ስነ ስርዓት ሰላማት ያት እንዴ? አልኳት እኮ በቃ አንዳንዱ ሰው አለባበሱ ማስተሳሰቡን ቆሻሻ ነው። ለከይ ሰላሙን አለባበስ ይቀየርሽ አንቺ ነሽ። ምን አለ ዛሬ እንኳን ልብስሽን ቀየርሽ ትመጪ? ንቀት ነው። ለዛሬ እንኳን አለባበሷን ቀይራ ብትመጣ እንደዚህ ለብሳ ነው ሰው ፊት የምትቀመጠው? ምን አይነት ድፍረት ነው? አንተስ ምን አለበት ነግራት። ምን አገባሽ? ምን አገባሽ? አሁን ምን አገባሽ? ኤክስኪውዝ ሚ እየተቆጣኝ እኮ ነው። ገና አትቆጣሻለሁ። ምን አገባሽ? የፈለገችው የምትለብስ አንቺ ምን አገባሽ? ጆንያም ትለብስ ምን አገባሽ? ዘራ አለባበስ አስተንብሻል። የፈለገችው የምትለብስ ምን አገባሽ? አሁን ልጅ እናረጋጋለን።
ሶሪ ቤዛ ፕሮግራምሽን ስለበላሽሽ የመጣው ስላከበርኩሽ እኔ ደግሞ እንደዚህ አይነት አለባበስ ለብሻለሁ ይጨንቀኛል ሰው ደግሞ የሚያምርበትን ነው አይደለም ይለብሳል እና አልተቀየምሽ ነው ኧረ በፍጹም አልተቀየምኩሽ ይህ እኮ ሰብአዊ ስሜት ለአንዳንዱ ክብሩ የሱነቱ መገለጫ ለአንዳንዱ ክብሩ ደግሞ ሰውነቱ ሰው ታውቅ ያልሽ አይደል እሽን ያሁን ነበር ጀመሪያ በጣም ይቅርታ በአጋጣሚ ይሄን ፕሮጀክት ከመንሰራላቸው ልጆች ጋር ሪሌሽንሺፑን ክሎዝ ለማድረግ አብረን ሸንኮራ እየበላን ምን አልበዛም ዶክተር ዘለሙ ይሄ ሁሉ ሰው እኮ ተቀምጦ አንተ ነው የሚጠብቀው ዛሬ ፕሮጀክቱን ሐሳብ ልታቀርብልን ተነጋግረናል ነበር ኦፍ ኮርስ ነበር ነገር ግን የሪሰርችን ፋይናል ለመወሰን ያልቻልኩበት ትልቅ ምክንያት ነበር ፕሮፖዛል አይዲያውን ኮምፕሊትሊ ለመቀየርና ሌላ ፕላን ስላዘጋጀው እሱ ለማቅረብ ነው ዛሬ መጣሁት አዝናለሁ ዛሬም ቃልን አላከበርክም ስራውም አልተሰራም የተቀመጠለት ጊዜም እየተገባደደ ነው ማይሰሙኝ ሰማህ ነው እኮ ሁለት ወር ከ15 ቀን ሙሉ ምንም ነገር ሳታሳየን በመስማት ብቻ አለ ምናልባትም እናንተን አሁን የሚያስፈልጋችሁ ትርፍ ሊሆን ይችላል ትርፉን በትክክል የምትፈልጉት ከሆነ አሁን ከያዝነው ፕሮጀክት ፕሮፖዛል ይልቅ በደንብ ትርፋማ ሊያረጋችሁ የሚችል ፕሮፖዛል ስለሆነ ከቻላችሁ ይሄን በጥሞናል ስሙን ብትችሉ ደስ ይለኛል። ፕሮፌሰር ካንዲዳት ተንስተውቻ አስፋልሞን ቴክኖሎጂ አከንተ ዘላ ያውጣሉ ግን ከላይ ባላ ፕሊስ እስቲ እነዚህ ልጆች ተመልከቷቸው። እነዚህ ልጆች ሁልጊዜ ይታመማሉ። እንርዳቸው እንልና ሁልጊዜ አምጥተን እናሳክማቸዋለን። ኦኬ ከዛ በኋላ ግን ተመልሰው ሄዱት የት ነው? ይሄ ነው ትልቁ ጥያቄ። ጎዳና ላይ ነው መልሰው ሄዱት። መቼም የሸንኮራን ጣም ሁላችንም እናቋለን። ግን ይሄ ሸንኮራ እዚህ እንዲደርስ በጣም ብዙ ይደከምበታል። ብዙ ይለፋል። ከዛ በኋላ ከዚህ ሸንኮራ ምን ፈልገው ምጥረ ነገር ውሃውን ብቻ ነው። ይሄንን በልተን ከጨረስን በኋላ እንጥለዋለን። ከዛ በኋላ የሚፈልገው ሰው አድርቆ ለማገዶነት ያውለዋል አለበለዚያም ለማዳበሪያነት ይውላል። እኛም እነዚህ ልጆች ላይ ያደረግን ያለነው ነገር እንደዚህ ሸንኮራ መጥቶ ከመጣል ውጪ ምን የተለየ ነገር አድርገናል? ከዛሬ 10 አመት በፊት እኔም ጎዳና ላይ ነበር። አብረውኝ ኖሩ የነበሩት 10 ልጆች ነበር። ካስሩ ሁለት ብቻ ነው ታለ 8 ሞቷል። ጓደኞቼ ናቸው 8 ሞቷል። 8 የሞቱት ግን ከመጣመባቸው በፊት ምንደርስላቸው ሰው ስላጡ። ዶክተር ሰለሞን ምን ይያርክ ነው ፈጽሞ አልገባኝ። ይሄ ከገባው ቃል ጋር ፈጽሞ ማይጣጣም። ምን ሆነ መሰላችሁ? አንዲት ዝንጀሮ ሰውነቷን ተቅላላ ሹክ ጋትና
የትኛው እንደቀለለሽ ተባለች። በቅድሚያ የመቀመጫ አይናለች። እነዚህ ልጆች የሚበሉት ማግኔት አለባቸው፣ የሚጠጡት ማግኔት አለባቸው፣ እንደማንኛውም ጻል ልጅ መማር አለባቸው። መሰረት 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 ቤዝመንት ይፈልጋሉ። በቃ ይሄ ነው ምርጥ አይዲያ። እንዲ ዶክተር ሰለሞን ሆስፒታል ማለት አለ ታረግ ነው ይፈልጋሉ። እኔ በመጀመሪያ የጀመሩትን ነገር የማይጨርሱ ሰዎች ብዙም አያስደስቱኝ። እኔ በዚህ ነገር አልስማማም። ሶሪ ስብሰባ አቋርጦ መውጣት የመሸነፍ ምልክት የማስተባበር አይደለም። አትንካኝ! አትጠጋኝ! ደስ አለ ረካ? እድሜ ልክ እኔ ልፋውበትን ህይወቴን ገደል ከተትከው እንኳን ደስ አለ። አረ እንደዛ አይደለም ቢዝቹ ቢዝቹ ተረጋጊ። እኔ እኮ የማድረግ ፈልጌ አይደለም። እንሻውን ግጭ ወይና በስነ ስርዓት ላስረዳሽ። ምን አፋለህና ልስማ? ትንሽ እንኳን አታፍርም? ነግሬ ነበር ይህ ፕሮጀክት እናቴን የምዘክርበት ነው። አደራ በጥንቃቄ እንስራ ብዬ ነበር። አንተ ግን ከማንም ምናምን ተም ጋር እየዞርክ ስራዬን አበላሽው። አረ እናንተና ችግር የለው አና ለምን ትነገራታለሽ? ፕሮጀክቱን አበላሽውት ነኝ ያን ተበላሽው ከተባለ ለምን አና ትነገራታለሽ? አትነግራታለሽ ብራገርታን አንቻና አንቺ ምን አለባበስን ቀይረህ ወደ ቢሮ ተመለስ። የመስጉ ስራ እኔ ሰራዋለሁ። ሻትስ ለሸይት አላ እኮ ትልቅ ልጅ ናት። ምንድን ነው ስራ ሽሩሩ የምትላት? የራሷን ህይወት ትኑርበት። አናርካለች? አዎ አድጋለች። ይታይ በእግዚአብሔር ፍጹም ሶልበናት ይሄ የት እስቲ ንገሪኝ የት ነው የሚሄደው? ያ ዘንሽ ነው ባለው
እሺ ወራሽ ነው በእናት ብራምባር ሰብረሎ እስካምት ደሞ ሸማ ምናምን እንደመደሰት ጭራሽ ላይ ታማርታለህ እንዴ? ምን ሆነ አንተ? ምን አለ ግን በሰብረ? ሻውን ጋሽና ቢዛ ቢሰማው እንት ነው ማለት? እኔ ቢዛ አላቅ። ጋሽ ግን ይሄን ያልሚያከብድ አይመስልኝ። ምናልባት የሰርጉን ወጪ ወደ አና ሽፍት ያደርጋል። አንተ አትቀልድ በእናት። አትቀልድ እንዴ? እንደ ልብ ዘና ብለህ ከበላ በኋላ አትቀልድ ትላለህ? አታፍርም እንዴ ትንሽ? ሶል አንተ እኮ ስራው ስራ ለነሳህ እንኳን አይመችም። ጆኒ በእግዚአብሔር አጣቴን አታዘ። አሁን አንተን ያወራሉት ለመፍቴ ነው። በቃ መፍቴን ፈልግ። መፍቴ ሁለቱን ተቃጫዋለ አንዷን ማምረጥ ማለቅ እንደምታስበው አይደል? በጣም ይጨንቃል። መጀመሪያ ይሄ ጭንቀት እንደማይመጣ መጀመሪያ ማሰብ ነበርብህ። አልቻልኩማ። በሰዓት ምንም ማስብበት አቀማል ነበር። ለካ ሳላስበው ያና ፍቅር አብሮ ይኖራል። በቃ ማና ፍቅርኳት ማለት ነው። እንደዚህ እነ ስሜት ተሰምቶ ያቃል። ማ እኔ ወንድሜ እኔ ተመስገን ነው። እኛ ተከባብረን ነው። አንተ ተብስ እኔ ብስ ተባብረን ይኖር ነው። እዛው ፍቅርን ቻልሽ። በቃ መንገድ ላይ ተርቀስና ተነስና እንሂድ። ልወቅስሽ ፈልጌ አይደለም፣ ግን በሰርጉ ዋዜማ እንዲማረግሽ የባሰ እንዳይጎዳሽ። አልጎዳም። አምኜበት በጣም ደስ ብሎኝ ያደረኩት ነገር ነው። ተጋብተን አብረን መኖር ባንችል ይህን ጊዜ ከእሱ ጋር ማሳለፍ ግን በጣም ደስ ብሎኛል። ለእኔም ለእሱም ማስታወሻ ይሆናል። እሺ፣ ወደፊት ምንድን ነው የሚሆነው? እሱን አብረን እናየዋለን።
ያንዱን ሀዘን ለምደስ ያንዱን ደስታ ደግሞ ለአንዱ ሀዘን ሁሌ የኔ ቆንጆ ወይ ሰርጉ እስኪያልፍ ምክንያት ፈጥረን ከተማ ትንምጣ ለምን ደካማ ስለሆንኩ እንደሱ ማለት ያለ እኔም በአንቺ ቦታ በሆን ይህን መቋቋም እያመመኝም ቢሆን እድራለሁ። እጅግ በሰማ እንዲረብሽ አልፈልግም። የለም ምን እንደሆነ ማድረግ ምን ይችላል? እርግጠኛ ነኝ በቃ ሰለሞን ያቃጫል። እሱን የደም ቢሮን እንገረውና የሚያደርገውን ያርጋሻል። እርግጠኛ ነህ? አዎ። አንተ እዚህ ተጎልተሃል እኔ ካሜራዬን ተሰረቅኩ። ስንትና ስንት ፋይል እንደያዘ ታውቃለህ አይደል? እሻው ምንድነው የሚሻለው? ትክክለኛ ልጆቹን አድራሻ ንገረና እኛ በህግ እንጨርሰዋለን። ጆኒ ነጮን ቢኖች? አዎ ነጮን ቢመስል። ችግር የለውም። እዛ ድረስ ሄደን እንቀበላቸው። ተከተሉ። ይሄው ካሜራችሁ። እናንተን ያሳሰባችሁና እናንተ የምትፈልጉት ካሜራውን ብቻ አይደል? እሱን ግን ያሳሰበውና ይሄን ካሜራ እንዲሰርቅ ያደረገው የወንድሙ ምም። አየሽ ምን ያህል ተራራቃችሁ? ምናልባት አንቺ ይሄ ካሜራ ከመዘረፉና ከመሰረቁ በፊት እዚህ ስለመምጣትሽ በደንብ ልታስብ ይገባል። ለዚህ ነው ኮዙ ላይ እንስራምላችሁ። ለዚህ ነው እነዚህ ልጆች ችግራቸው ላይ እንስራልኳችሁ። መጀመሪያ እኮ ቀድሜ ነግሬያችሁ ነበር አይደል? እነዚህ ልጆች ወደው አይደለም ይዘርፉት፣ ወደው አይደለም ይሰርቁት። የብዙ ሰዎች ህይወት የሚጠፋው የራሳቸውን ህይወት ላለማጣት። ምክንያቱም አንድ የኔ ችግር ነው ብሎ የነሱን ችግር የሚረዳ ሰው ስላጡ። ሁልጊዜ ውጤት ላይ ብቻ፣ ሁልጊዜ ውጤት ላይ ብቻ። አንድ ቀን ስለኮዛ አስባችሁ አጣው። አንድ ቀን አንድ ቀን። ይኸው ካሜራሽ ሳሞት መድረስ አለብኝ።
የተከበራችሁ እንግዶቻችን በመጀመሪያ እንኳን ደህና መጣችሁ። እንግዲህ ለዚህ ፕሮጀክት መሳካት ከፍተኛ አስተዋጽኦ ያደረጉት ዶክተር በዛይ ቴድሮስና ዶክተር ሰለሞን አለማየሁ የዚህን ፕሮጀክት መሳካትና መፈቀድ ሊያበስሩላችሁ በዘጋጀው ዝግጅት ላይ ስለተገኛችሁ እጅግ አድርገን እናመሰግናለን። በመቀጠልም በዚህ ሆቴል ውስጥ በተዘጋጀው የራት ግብዣ ላይ እንድትገኙ ሁላችሁም ተጋብዛችኋል። ከዛ በፊት ግን ዶክተር በዛይት የምትለን ነገር ስለሚኖር ወደ መድረክ ጋብዛታለሁ። እኔ ምንሽ ባልሽንም ባፍቲሙ ደፋሽ ሁሉ? አይ አስተማርኩት። ይሄ ጭብጨባና ሽልማት የሚገባው ለኔ ሳይሆን ከፕሮጀክቱ ጅማሬ እስከ ፕሮጀክቱ ፍጻሜ ድረስ ከጎኔ ለነበረው ፍቅረኛዬ ነው። ይህ ፕሮጀክት ሰክሰስ እንዲያደርግ ትልቅ አስተዋጽኦ አድርጓል። ሶል አኮራህኝ ወደሃለሁ። ወደ አገራችን የተመለስነው ፕሮጀክት ተሳክቶ ሰርጋችንን አገራችን ላይ ደግሰን ለመመለስ ነው። በህይወቴ ብዙ ሚስ ያደረኩት ላይፍ አለ። የፍቅር ጊዜን ለፍቅረኛ ሳልሰጠው ቀርቻለሁ። አሁን ደግሞ ሰርጌ ላይ ሁላችሁም ታድማችኋል። በዚህ አጋጣሚ ሶልን እናንተ ፊት ማመስገን ፈልጋለሁ። ዶክተር ሰለሞን አንዴ ወደ መድረክ ትመጣ። ዶክተር ሰለሞን ትንሽ አይናፋር ስለሆነ እራት ግብዣ ላይ እናገኛለን። አሁን ወደ ተዘጋጀው እራት ግብዣ እንሂድ። ጋሼ ቆይ አንዴ። ሀናይት ልትሆን ትችላለች። ሲከፋትም ስትደሰትም እዛው ጋለሪዋ ነው የምትሆነው። መሄድ እንችላለን? እንችላለን። ወንድምሽን ሰለሞን እኔ ውለታ ብዬ ባልቆጥረውም ለኔ ውለታ ምላሹ ይሄ ነው። ይሄንን እስከማይ ሞቴን መርጣል። ጋሽ ተይ አስከበርሽኛና እንዲህ ነው ማስከበር። ያለናት ለፍቼ ያሳድግሽ ይሄ ነው ውለታዬ።
በጣም አዝናል። አስር አመታትን በፍቅር ቆይተን በሶስት ወር እንደዚህ አነሰ ሆነ ተጠብቀኝ። ቆይ ከኔ ምንድን ነው ያጣኸው? ለፍቅርና ለትዳር የሚሆኑ መሰረታዊ ነገሮች። ቤዛ፣ አንቺ እኮ ፊት ለፊት የሚታይሽ ክብርና ለተንባል ስካውሶች አለች። ክብር ትዳር ሊሆነች ሁለታ በፍጹም ፍቅርን ሊገዛች። ኦፍኮርስ አስር አመት ሙሉ ሌላ ዓለም ስላላየው አብሬሽ ነው። አሁን ግን ሌላ አዲስ ዓለም አየሁ። ለዛም ከዚህ በተቃራኒ እንደ ሰው ተሳሳተ። በዚህ ሰዓት ይቅርታ ከማለት ውጪ ሌላ አማራጭ የለኝ። ሶሪ። እሺ፣ መወቃቀሱን እናቁምና እንደ ተማረ ሰው እናስብ። ስህተትህንም አምኜ ይቅርታህንም ልቀበል። እኔን ከመረጥክ እንሂድ። ጌት ለሁለታችንም ቡክ አስደርጋለሁ። ስለዚህ በቃ ለሜዶ ሰንክ ማለት ነው። የሚያሳስበኝ ልጆቹ ቦታ መሳሳት። ዛቤ ምስክን በዚህ ልጅ ውስጥ ማዘይ ለነበረኝ ጊዜ ደስተኛ ነበር። አዎ፣ በጣም ጥሩ ጊዜ ነበር። እሺ፣ ስለ ሰርጉ ማሰብ በዚህ ሰዓት በዚህ ሁኔታ ስለ ሰርጉ ማሰብች አናነቱ በደንብ ተቅታቸው። እሺ፣ አሁን ቤዛ ያን ያለች ፈልጋት። አዎ፣ ላወራት ፈልጋት። በቃ ነገ ልንሄድ ነው። ጋሽን ተሰናበት። አልችልም፣ ከባድ ነው። አይኑን ማየት በጣም ጥሩ። ራስን ጠብቅ። እሺ። እንደምትጠኛ አውቃለሁ። አንቺ እንደምትስተጉት ትችያለሽ፣ ምናልባትም ልታፈቅሪ ትችያለሽ። እኔ ደግሞ እንደ ጓደኛ በጣም ነው የምወደው፣ በፍጹም ላጣው አልፈልግም። አሁን አንቺ ስጋውን እንጂ ስሜቱን የምትረጅለት አይመስለኝም። በዚህ ደግሞ ከሱ ይልቅ አንቺ ነሽ ይበልጥ የምታሳዝኝ። በቃ ካላፈቅረሽ ለምን አታዩ? ያንቺ ያልሆነን ሰው እኮ ነው ያልሽው። በቃ ተይው፣ የራሱን ህይወት ይኖርበት። ምክንያቱም እሱ ሶል ነው፣ አንቺን ገፍቶ የትም ሊሄድ አይችልም። ምናልባት አንቺ ሂድ ካላልሽው በስተቀር እባክሽ እባክሽ ይሄ ነገር በደንብ አስቢበት።
እንዴት መጣ? በቃ ሂድ፣ ተመለስ። ለምን? እያወቅኸው ልብህ እዚህ ሆኖ በድን ምን ያደርግልኝ? ሂዱራና በቃ ፍቅርህን ተቀላቀል። ሴት ልትሄድ ነበር። የት? እስቲ ዝም በል በእናት። ቁርሳውን መሳውን ምንድነው እንደዚህ መስከብከብ? ረጆን ይደብራል። አርፈን ስራን ስራ። በስማ ሱስ ተቀለሰልኝ። ሱስ እኮ ነው የሚሆንብኝ። በቃ በቃ ተው። የፈለገ ሱስ ነው እንዲደረጋል። ምን አይነት ሱስ ነው እንደዚህ? መጣችና እረ ወይኔ፣ ምንድነው ሰለም ተባባሪ? ረ በእናት ያለ ያስተው